ሰላም ልጆች እንደምን ናችሁ? እንኳን ደህና መጣችሁ። በተለያየ ሁኔታ ውስጥ ሆናችሁ በየቤታችሁ የምታዩና የምታዳምጡን ውድ የቤተ ክርስቲያናችን አባላትና ሕፃናት ልጆች እንደምን አላችሁ? ዛሬ በዚህ በፍልውሃ ቤተ ክርስቲያን ሆነን የምናገለግላችሁ የሕፃናት ክፍል መምህራንና ልጆች ነን። ስለዚህ አብረን አስደሳች የሰንበት ጊዜ እንደምናሳልፍ ተስፋ አደርጋለሁኝ። በቤታችሁ ሆናችሁ ደስ የሚል ጊዜ እንደምታሳልፉም እናንተም ተስፋ አደርጋለሁኝ። ከዚህ ቀጥሎ ዛሬ የሚያገለግሏችሁን እንተዋወቃለን። እኔ ሰብለ ከበደ እባላለሁ። በዚህ በፍልውሃ ቤተ ክርስቲያን ውስጥ የሕፃናት መምህር ነኝ። ሌሎቹም ደግሞ ራሳቸውን ያስተዋውቋችኋል። እሺ፣ እኔም ምህረት አበራ እባላለሁ። በዚህ በፍልውሃ ቤተ ክርስቲያን የሕፃናት አስተማሪ ነኝ። ከአብሮቤል እባላለሁ። የፍልውሃ አድቬንቲስት ቤተ ክርስቲያን ተማሪ ነኝ። እድሜ 6 ነው። ስሜ በአምላክ ጌትነት ይባላል። እድሜ 11 ነው። ክፍሌ 5 ነው። ስሜ ሉላ ሮቤል ይባላል። 5ኛ ክፍል ነኝ። 11 ዓመቴ ነው። እሺ ልጆች፣ እናንተም በየቤታችሁ ያላችሁ ልጆች እነዚህ ልጆች ተዋውቃችኋቸዋል። እነሱ ዛሬ የተለያየ ነገር ይዘውላችሁ መጥተዋል። እኛም ደግሞ ሰንበት ትምህርት እንማራለን፣ ታሪክ እንሰማለን። ስለዚህ ለዚህ እናንተም ተዘጋጅታችሁ እንዳላችሁ ተስፋ አደርጋለሁኝ። ፕሮግራማችንን ከመጀመራችን በፊት ግን ሁላችንም ራሳችንን ዝቅ አድርገን ጸሎት እናድርግ። ቅዱስ ቅዱስ ዘላለማዊና ጻድቅ አባታችን እግዚአብሔር ሆይ ዛሬ ደግሞ በፊት ለመሆን ይህን የመሰለ እድል ስለሰጠህን እናመሰግንሃለን። አንተ ሕፃናት ልጆችን ስለምትወድ፣ ትልልቆችንም ስለምትወድ፣ ፍቅር ሁል ጊዜ ለእኛ መልካም ስለሆነ እናመሰግንሃለን። እግዚአብሔር አባታችን ሆይ ዛሬ በሰንበት ቀን ምንም እንኳን ቤተ ክርስቲያን መምጣት ባንችልም አብዛኞቻችን፣ ጌታ ሆይ ባለንበት ስፍራ አንተን ስናመልክህ አብረህን ስለምትሆን እናመሰግንሃለን። አንተ ዓለምን ሁሉ የፈጠር ሁሉን በእጅህ የያዝክ አምላክ ነህ። በዚህ ጊዜ እንጠይቅሃለን፣ ጌታ ሆይ አገራችንን ምድራችንን ሰላም አድርገህልን፣ ደግሞ የመጣውን ወረርሽኝ አንተ አስወግደህ ዳግም ወደ ቤትህ እንድትመልሰን በዛም ያለውን በረከት እንድንካፈል እንደምትረዳን እናምናለን። ስለዚህም እናመሰግንሃለን። እግዚአብሔር አምላክ አሁን ደግሞ በሰንበት ቀን በፊትህ አለን። ሰንበት ትምህርት ስንማር፣ መዝሙር ስንዘምር፣ ታሪክም ስንሰማ መንፈስ ቅዱስ ከእኛ ጋር እንዲሆን እንድትባርከን ወደ አንተም እንድታስጠጋን እንጠይቅሃለን። ኃጢአታችንና በደላችን ይቅር ብለህ በመካከላችን ተመላለስ። ስለሰማህን እናመሰግንሃለን። በጌታ በኢየሱስ ስም አሜን። እሺ ልጆች፣ ከዚህ ቀጥሎ የተለየ መዝሙር ሕፃናት ይዘምሩላችኋል። ደስ እንደምትሰኙ ተስፋ አደርጋለሁ። እንደ ሕፃናት ካልሆን
ኢየሱስ ተሰቃየ በጅራፍ የሕፃናት ወዳጅ ኢየሱስ ተሰቀለ ሞተ። ስለ መዝሙሩ እግዚአብሔርን እናመሰግናለን። ህጻናት እግዚአብሔር ይባርካችሁ ልል ወዳለሁኝ። ከዚህ ቀጥሎ ታሪክ የምንሰማበት ሰዓት ነው። ልጆች ታሪክ እንደምትወዱ በጣም እርግጠኛ ነኝ። እኔም ታሪክ በጣም ነው የምወደው። ስለዚህ አሁን ታሪክ ሊነገረን ነው። ሁላችሁም ባላችሁበት ቁጭ ብላችሁ በጸጥታ እንደምታዳምጡ ተስፋ አደርጋለሁኝ። እህታችን ምህረት ደግሞ የተለየውን ታሪክ ደስ የሚለውን ታሪክ ትነግረናለች። እናዳምጣት። እሺ፣ አመሰግናለሁ። በድጋሚ እንዴት ናችሁ ልጆች? አልተሰማኝም። እሺ ጎበዞች፣ እንደዚህ ነው አይደል? እግዚአብሔር ማመስገን ያለብን ሁሌ ጮክ ብለን ተደስተን አይደል? እሺ፣ ሰብለ እንዳለችው ታሪክ፣ አጭር ታሪክ ይዤላችሁ መጥቻለሁ። በቲቪም የምትከታተሉኝ ልጆች በጥሞና እንደምታዳምጡኝ እርግጠኛ ነኝ። የምነግራችሁ ታሪክ በጣም የቆየ ታሪክ ነው። በድሮ ጊዜ የሆነ ታሪክ ማለት ነው። ጦርነት በነበረ ጊዜ፣ ይሄም ደግሞ የዓለም ጦርነት የሚባል እና በዛን ጊዜ ስለ አንድ ወታደር ታሪክ ነው የምነግራችሁ። እና ይሄ ወታደር መጀመሪያ ልጠይቃችሁ፣ ወታደር የሚያውቅ ማን ነው? ወታደር ማለት ሀገሩን የሚጠብቅ ጠንቃቃ ሰው ነው። በጣም ጎበዝ። ሀገሩን የሚጠብቅ ሌላ አላችሁ የምትናገሩት? እሺ፣ ወታደር ማለት በጦርነት ጊዜ ለሀገሩ የሚዋጋና ሀገሩን ከሌሎች ጠላቶች የሚጠብቅ ሰው። በጣም ጎበዞች። አዎ ልክ ናችሁ። እንዳላችሁት ወታደር ማለት ሀገሩን የሚጠብቅ ነው አይደለ? በዚህን ጊዜ ሀገሩን እየጠበቀ ይዋጋ ነበር ይሄ ወታደር። ከዛ ግን ጦርነት ላይ ምን አለ? እሳት አለ፣ ጭስ አለ አይደለ? ብዙ ነገር አለ፣ የሚያስጠሉ ነገሮች አሉ። እና ያ እሳት ያ ጭስ ስለሸፈነው በደንብ አይታየውም ነበር። እና ይሄ ወታደር ምን ራሱ የት ያገኛል ራሱን? ከጠላቶቹ መካከል ራሱን ያገኛል። ጠላትስ ምንድን ነው የሚመልስልኝ? እስቲ አንቺ። ጠላት ማለት የአንድ ሀገርን ሰው የማይወድ አንድ ሰውን የሚጠላ በጣም የሚጠላ እና ለመግደል የሚነሳሳ ሰው። ሌላ መልስ አለ? እሺ ልክ ነው። የዚህ ሰውዬ ጠላት እሱን የማይወደው ማለት ነው አይደለ? ይህን የማይወደውን ሰው መሀል ራሱን አገኘ። ከዛ በጣም ይፈራል፣ ይደነግጣል። ምን ላድርግ ይላል። በቃ ምንድን ነው የሚያደርጉት? ይገሉታል አይደለ? ስለዚህ እሱ ደግሞ መሞት ስላልፈለገ ምን ላድርግ ብሎ በቃ እየተጨነቀ እያለ፣ እናንተ ኩኩሉ ትጫወታላችሁ ቤት ውስጥ? ምንድን ነው የምታደርጉት? ኩኩሉ ስትጫወቱ የሚቆጥረው ሰው እንዳያይዛችሁ ምንድን ነው የምታደርጉት? እንደበቃለን። አዎ እንደበቃለን። ይሄም ወታደር መደበቅ አለብኛል እና እየሮጠ በቃ ቦታ ይፈልግ ጀመረ። የት ልደበቅ ብሎ ከቦታ ቦታ ሲፈልግ ምን ያገኛል? ዋሻ። ብዙ ዋሻዎች ያገኛል። ዋሻስ ምንድን ነው? ጫካ ውስጥ የሚገኝ ጉድጓድ ነገር ነው። በጣም ጎበዝ። ይህንን ያገኛል፣ መደበቂያ ቦታ አገኘ ማለት ነው። ስለዚህ እዛ ቦታ አንዱን መርጦ እዛ ውስጥ ይደበቃል። ከዛ ግን ያው ጊዜያዊ ነው፣ በቃ መጥተው ማግኘታቸው አይቀርም። መጥተው በቃ ይገሉኛል እያለ እያሰበ ምን ላርግ ሲል ምን መጣለት? መጸለይ። ከዛ በቃ ልጸልይ ወደ እግዚአብሔር ይልና መጸለይ ይጀምራል። አባባ ኢየሱስ ሆይ እባክህን ፈቃድ ከሆነ አድነኝ ከጠላቶቼ፣ እወድሃለሁ አባባ ኢየሱስ አሜን ይልና ይነሳል። ከዛ መጠበቅ ይጀምራል። ይጠብቃቸዋል፣ ይሰማል። አሁንም ድምፅ እየቀረቡ ነው፣ እየመጡ ነው። ከዛ ቁጭ ብሎ እያለ ምን ያያል መሰላችሁ? ሸረሪት። ሸረሪት ምን ትሰራለች? አንድ የምትሰራው ነገር አለ። ምንድን ነው የምትሰራው? ድር። አዎ የሸረሪት ድር አይደለ? ቁጭ ብሎ እዛ ውስጥ እያየ ልክ የዋሻው መግቢያው ላይ ምን ያያል?
ሸረሪቷ የሸረሪት ድር እየሰራች ከዛ እንዴ እኔ እግዚአብሔርን የጠየቅኩት እንዲያድነኝ ነው ወይ ትልቅ ድንጋይ አምጥቶ ወይ የሆነ ነገር አምጥቶ እንዲያድነኝ ነው የሸረሪት ድር እኔ ምን ይሰራልኛል ይንና በጣም ያዝናል በቃ ማልቀስ ይጀምራል በቃ ልሞት ነው ካሁን ልሞት ነው በቃ እያለ እያዘነ እያለ ይሰማል በዋሻ ውስጥ ሆኖ ጠላቶቹ ሲቀርቡት ከዋሻ ዋሻ ደግሞ እየዞሩ ሰው እንዳለ እየፈለጉ ሲያልፉ ያያቸዋል ከዛ በኋላ ልክ የሱ ዋሻ ጋር ሲደርሱ ያዩና አልፈው ይሄዳሉ እሱ ደንግጦ ነበር እንዴ አልፈውኝ ሄዱልና በጣም ይገረማል ከዛ ምን ትዝ ይለዋል መሰላችሁ የሸረሪት ድር ንጹህ የሆነ ቦታ ውስጥ ይኖራል እንዴ አይኖርም ሰው ያለበት ቦታ ይኖራል እንዴ አይኖርም ስለዚህ ምንድነው የሆነው ማለት ነው እነዚህ ወታደሮች ይሄንን የሸረሪት ድር ሲያዩ እዚህ ውስጥማ ሰው የለም ብለው አልፈው ተሄዱ ማለት ነው በጣም ደስ ይለዋል ይህ ወታደር እግዚአብሔርን ያመሰግናል እኔ ባላሰብኩት መንገድ የሸረሪት ድር ለካ እግዚአብሔር ልታድነኝ ነው ብሎ እግዚአብሔርን አመሰገነ ታሪኩ በዚህ ያበቃል እስቲ የተማራችሁትን በየተራ ልጠይቃችሁ እኔ ከዚህ ታሪክ የተማርኩት ሁሉ ጊዜ ችግር ውስጥ በገባን ጊዜ ጸልያን እግዚአብሔር ያድነናል በሚያድነን ጊዜ ደግሞ ትልቅ ነገር መጠበቅ የለብንም እግዚአብሔር በማንኛውም ነገር ሊያድነን ይችላል በጣም ጎበዝ እሺ ሌሎቻችሁ እግዚአብሔር ሁሉ ጊዜ ከኛ ጋር እንዳለ ብንጸልይም እንዲሰማን እንደሚሰማን እግዚአብሔርን የምፈልገውን ነገር ብንጠይቀው እንደሚሰጠን በጣም ጎበዞች ሁላችሁም ያላችሁ ትክክል ነው ይሄ ሰውዬ ምንድን ነበር ያደረገው ጸለየ አይደል ወደ እግዚአብሔር የሚሰማኝ አምላክ አለ ብሎ ጸለየ ከዛ ሰማው እግዚአብሔር ስለዚህ እናንተ እንዳላችሁት ወደ እግዚአብሔር በመንጸልይበት ጊዜ እግዚአብሔር ይሰማናል ከዛ ደግሞ ይሄ ሰውዬ ፈርቶ ነበር አይደል በጣም እየፈራ ነበር እኛ ግን መፍራት አለብን ይሄ ነገር ስንሆን መፍራት መደንገጥ አለብን? የለብንም። ምንድነው ማድረግ ያለብን? ወደ እግዚአብሔር መጸለይ። አሁን ኮሮና ደግሞ ገብቷል አይደለ? ኮሮና የሚባል በሽታ። ስለዚህኛ መፍራትን ያለብን? ምንድነው ማድረግ ያለብን? መጸለይና እግዚአብሔር እንደሚሰማን ደግሞ ማመን። ኢሳይያስ 41 ቁጥር 10 ላይ ምን ይላል? እኔ ካንተ ጋራ ነኝና አትፍራ። እኔ አምላክ ነኝና አትደንግጥ። ይላል ስለዚህ መደንገጥ ሳይሆን መፍራት ሳይሆን አምላካችን እግዚአብሔር እንደሆነ አምነን ወደሱ መቅረብ አለብን ማለት ነው እግዚአብሔር ይባርካችሁ ከዚህ ታሪክ በኋላ አንድ መዝሙር ደግሞ እንዘምራለን የጌታ ፍቅር አስደናቂ ነው የሚለውን ቆመን እንዘምራለን ልጆች በታሪኩ ተደስታችኋል? ስለዚህ የተደሰተ ሰው ታሪክ የነገረችንን ምን ይላታል? ታሪኩ ደሳለን ወደድ ነው በእውነትና መሰግናለን እንደገና መምጣት አትርሺ አትርሺ እሺ ልጆች እህታችን ምህረት ደግሜ መጥቼ ነግራችኋለሁ ብላለች ቁጣኛ ነኝ ሌላ ጊዜም እንደዚህ በቴሌቪዥን ደግሞ ተገኝታ እንደምትነግራችሁ ተስፋ አደርጋለሁኝ የሚቀጥለው ፕሮግራማችን ደግሞ ልጆች ሰንበት ትምህርት ነው የዛሬውን ሰንበት ትምህርት እንማራለን እስቲ ትምህርቱን ከመጀመሪያ በፊት ግን ጥያቄ ልጠይቃችሁ ዛሬ ስንተኛው ሰንበት ትምህርት ነው የምንማረው
አዎ ጎበዝ። ስድስተኛው ሰንበት ትምህርት ነው። ርዕሱ ማን ነው የሚነግረኝ? እሺ በአምላክ ስድስተኛ የኖህ መርከብ። የኖህ መርከብ። በየቤታችሁ ሆናችሁ እንዳጠናችሁ በጣም እርግጠኛ ነኝ። ልጆች ሁሉ የሰንበት ትምህርት መጽሐፉ ይኖራችኋል ብዬ ተስፋ አደርጋለሁ። እንዳጠናችሁም በጣም እርግጠኛ ነኝ። ልክ ነው። የዛሬው ሰንበት ትምህርታችን የኖህ መርከብ ይላል። እስቲ ደግሞ ሌላ ጥያቄ ልጠይቃችሁ። ልጆች ቤት ወላጆቻችሁ አንድ ነገር አድርጉ ወይም ስሩ ብለው ሲሏችሁ ለምን እንዴት ብላችሁ ጠይቃችሁ ታውቃላችሁ? እስቲ ንገሩኝ። ማን ነው የሚመልስልኝ? ካብጎበዝ እስቲ ንገረኝ። እናውቃለን። በብዛት ለምን እንላለን፣ ግን አንዳንዴ ዝም ብለን እንታዘዛለን። በጣም ጎበዝ፣ በጣም ጎበዝ። ካብ ጎበዝ ልጅ ነህ። ዝም አንዳንዴ ዝም ብለህ ትሰራለህ፣ አንዳንዴ ግን ለምን ብለህ ትጠይቃለህ። በጣም ጎበዝ ልጅ። ሌሎቻችሁስ? በአምላክ አንዳንዴ ለምን ብለን እንጠይቃለን፣ ግን እንሰራለን። የምትሰሩት ግን እስቲ ሌላ ተጨማሪ ጥያቄ ልጠይቃችሁ። የምትሰሩት ወላጆቻችሁን ስለምትወዷቸው ነው ወይስ ስለምትፈሯቸው? እስቲ ንገሩኝ። ይሄኛውን ደግሞ እስቲ ኮኒ። ስለምንወዳቸውና በእግዚአብሔር ቃል ላይ እናትና አባታችሁን አክብሩ ተብሎ ስለተጻፈ። በጣም ጥሩ ነው ኮኒ። ሉላይ መለሰችልን። ልክ ነው። የእግዚአብሔር ቃል ወላጆቻችሁን ተዘዙ ስለሚል ነው አለችን። እሺ ሌሎቻችሁ መልሳላችሁ? ይሄው ነው። በጣም ጥሩ። አንድ ጊዜ ምን እንደሆነ ልንገራችሁ። እግዚአብሔር ምድርን ሊጎበኝ መጣ። ምድርን ሲጎበኝ ያሉት ሰዎች ሁሉ በጣም መጥፎ የሆነ ስራ ይሰሩ ነበረ። አንዳንዶቹ ይሰርቃሉ። ጥሩ ነው መስረቅ። አንዳንዶቹ ይዋሻሉ። አንዳንዶቹ ይደባደባሉ። አንዳንዶቹ ይሰቃሉ። ብዙ ኃጢአት በምድር ላይ አየ። ከዛ እግዚአብሔር በጣም አዘነ። ያ ወቅት ደግሞ እግዚአብሔር ሰዎችን ከፈጠረ እንኳን 10 ትውልድ ብቻ ነበር የኖረው። በዛ በ10 ትውልድ ውስጥ 10ኛው ትውልድ በጣም መበላሸቱን እግዚአብሔር ሳይ በጣም አዘነና ሰው መፍጠሬ ልክ አልነበረም ብሎ በጣም አዘነ። በጣም ነው ያዘነው ልጆች። ከዛ በኋላ በጣም አዘነና በቃ የሰው እድሜ ከዚህ በኋላ 120 ዓመት ብቻ ነው፣ ሰውን አጠፋዋለሁ ብሎ ወሰነ። ልጆች ከዛ በፊት የነበረው የሰው እድሜ በጣም ነው የሚገርማችሁ። አስረኛው ትውልድ የነበረበት ሰው ማን ነበረ? የዛሬው ታሪካችን ስለማን? ኖህ ነው አይደለ? ኖህ እድሜው 484 አካባቢ ነበረ። በጣም ይገርማችኋል ደግሞ ከእሱ አባቱ ደግሞ አለ፣ የኖህ አያት፣ ቅድመ አያቱ አለ፣ ሄኖክ ይባላል። ስለ ሄኖክ ሰምታችሁ ታውቃላችሁ? አዎ። ሄኖክ ግን በጣም አድርጎ የእግዚአብሔር ወዳጅ ነበረ፣ እግዚአብሔርን በጣም የሚፈራ የእግዚአብሔር የቅርብ ጓደኛው ስለነበረ አንድ ቀን እግዚአብሔር ወሰደው። አልተገኘም። የት የወሰደ ይመስላችኋል? ወደ ሰማይ። ኦኬ። ካብ ምን አልክ? ሰማይ። ወደ ሰማይ ወሰደው። እግዚአብሔር ይባርክ። ከዛ መቶ ነው አሁን ኖህ ጋር ሲደርስ። ኖህ እንግዲህ እድሜው ስንት ነው አልኳችሁ? የኖህ እድሜ ስንት ነው? 480። በጣም ጎበዝ ሉላ። 480 ዓመቱ ነው። ከዛ ግን እግዚአብሔር የነበረውን ከባድ ክፋት ስላየ ምን አለ? ከዚህ በኋላ የሰው እድሜው ስንት ነው አለ። በአምላክ ስንት አለ? 120 120። ከዛ እንዴት አድርጎ እንደሚያደርግ ግን ሰው መፈለግ ነበረበት። በምድሪቱ ላይ የነበረው አንድ ጻድቅ ሰው ነበረ፣ ያም ኖህ ይባላል። ከዛ እግዚአብሔር ወደ ኖህ ሄደ። ልጆች እግዚአብሔር ወደ እናንተ ቤት ቢመጣ ደስ ይላችኋል? እኔ በጣም ነው ደስ የሚለኝ። ከዛ በኋላ ወደ እሱ መጣና ምን አለው መሰላችሁ? እኔ ሳስበው እንዲህ ያለ ይመስለኝ፣
ወዳጄ ነው ካለው ናለውና ይዞት ወጣና ይውልህ እኔ በመድሪቱ ላይ ያለውን ኃጢያት ሁሉ አየሁ። ሁሉም ሚያሳዝን ነው። ሰውን በመፍጠሬ በጣም አዝኛለሁ። ስለዚህ ሰውን አሁን ላጠፋው ነው። ማጠፋው ደግሞ በምንድን ነው አለው መሰላችሁ? በጎርፍ ነው አለ። ከዛ በፊት ዝናብ የሚባል ነገር ዘንቦ አያውቅም ነበር። ከዛ በኋላ ላጠፋው ነው፣ ግን አንድ መፍትሄ ደግሞ አንተን ማድንበት ምክንያት አለኝ። አንተንና እዚህ ጋር ያሉ እንስሶች ይታያችኋል። እነዚህ እንስሶች ሁለት ሁለት ሆነው ያሉት እንስሶች በምድር ላይ ያሉትን እንስሶችና አንተን እና ቤተሰብህን ማዳን እፈልጋለሁ አለ። ኖ ደግሞ ምን መሰላችሁ ያለው? እሱና ባለቤቱ አሉ ታያችኋል። እነዚህ ከዛ ደግሞ ኖ ሶስት ልጆች አሉት። ሶስቱ ልጆቹ ደግሞ ባለትዳሮች ናቸው፣ ሚስቶች አሏቸው። ስማቸው ማን ይባል መሰላችሁ? ያፌት፣ ካም እና ሴም ይባላሉ። እነዚህ ሶስት ልጆቹ አሉ። ከዛ እግዚአብሔር ምን አለው መሰላችሁ? አሁን ላንተና ለቤተሰቦች ደግሞም ለምድር ላይ ላሉ እንስሳት የሚሆን መርከብ ትሰራለህ አለው። ከዛ ኖህ ቅድም ልክ እናንተ ስጠይቃችሁ ለምን ትላላችሁ ወይ ስላችሁ እናንተ ምን አላችሁኝ? አንዳንድ ጊዜ እንላለን፣ አንዳንድ ጊዜ ደግሞ አንልም አላችኋል። ልክ እንደዛው ኖህም ምንም አላለ፣ እሺ ብሎ ታዘዘ። ከዛ በኋላ መርከቡን ሊሰራ ተነሳ። መርከቡ ልጆች ትንሽ አልነበረም፣ ስራውም ቀላል አልነበረም። ምናልባትም አንድ ስቴዲየም አይታችሁ ታውቃላችሁ አይደል? የኳስ መጫወቻ ስቴዲየም አይታችሁ ታውቃላችሁ? ትንሽ ሰው ነው የሚይዘው አይደለም። ልክ እሱን ከእሱ ትንሽ ብቻ ነው የሚያንሰው፣ በጣም አነ ከስቴዲየሙ በትንሽ የሚያንስ ትልቅ መርከብ። ደግሞ ስንት ፎቅ አለው መሰላችሁ? አራት ፎቅ የሚያክል ወደ ላይ ትሰራለታለህ አለው። ደግሞ እንደሱ ብቻ አይደለም ያዘዘው፣ መስኮትና በር ትሰራለታለህ አለው። እኔ አንተንና ቤተሰቦችህን ደግሞም እነዚህን እንስሳቶች እዛ ውስጥ ከገባችሁ በኋላ ምድርን በውሃ አጠፋለሁ አለ። ከዛ ኖህ እሺ ብሎ ታዘዘ፣ ስራውን ጀመረ። ስራው ግን በቀላል የሚያልቅ አልነበረም። ስለዚህ ምን ማድረግ ጀመረ? መስራት ጀመረ። የዚህ ጊዜ ልጆቹም የልጆቹ ሚስቶች ምን ማድረግ ጀመሩ? ማገዝ ጀመሩና አብረውት መርከቡን መስራት ጀመሩ። ብዙ ጊዜ ነው የሚፈጀው። ጠዋት ይወጣሉ፣ ማታ ይገባሉ፣ ጠዋት ይወጣሉ፣ ማታ ይገባሉ። ረጅም ጊዜ ነው የፈጀባቸው። በዚህ ውስጥ ግን ሲሰሩ ብዙ ስለሆኑ ስንት ናቸው? ስንት ናቸው? ስምንት። ግን ደግሞ ያገዙት ሰዎችም ነበሩ። ኖህን መርከቡን መስራት ያገዙት ሰዎች ነበሩ። አጎቶቹ፣ አካባቢው ላይ ያሉት ሰዎች ሁሉ አግዘውታል። ታዲያ ልጆች ከሰዎች ጋር ሲሰራ ሁል ጊዜ አንድ ስራ ስንሰራ እንደው ተስማምተን ሊሆን ይችላል ብላችሁ ታስባላችሁ? ስንሰራ ማንም ይነግረኝ፣ ችግር ይኖራል? አዎ። እስቲ ምን አይነት ችግር ሊኖር ይችላል? እስቲ ንገሩኝ። አለመግባባት። ትክክል፣ ትክክል። አለመግባባት ይኖራል። ግን ታዲያ አለመግባባት ሲኖር ደግሞ አይ ምን ነው ተይ፣ የራሱ ጉዳይ፣ እኔ ይሄንን ስራ ብቶውስ ብለን መተው ያለብን ይመስላችኋል? እስቲ በአምላክ መልሽ። እስቲ አይመስለኝ። ምንድን ማድረግ ያለብን? ተስማምቶ አብሮ መስራት። በጣም ጥሩ። ላንስማማ እንችላለን፣ ላንግባባ እንችላለን፣ ግን ስራውን ተቻችለን ምን ማድረግ ይኖርብናል? መስራት ይኖርብናል። ነውና ቤተሰቡ ያደረጉት እንደዛ ነበረ። ምክንያቱም ስራው የማ ስራ ነበረ? የእግዚአብሔር ስራ ነበረ። የእግዚአብሔርን ስራ አንዳንድ ጊዜ ላንስማማ እንኳን ብንችል፣ ነገር ግን ተስማምተን ስራውን መጨረስ ይኖርብናል። ዛሬ እግዚአብሔር እናንተንና እኔን ምናልባት መርከብ ስሩ ላይለን ይችላል። ከባድ ስራ ስሩ ላይለን ይችላል። ግን ደግሞ ለእግዚአብሔር መስራት እንችላለን አንችልም? እንችላለን። መስራት አለብን የለብንም? አለብን።
በጣም ጥሩ። ለእግዚአብሔር ስራ መስራት ይኖርብናል። በአሁኑም ዘመን ልክ የኖህ አይነት ዘመን ነው። ሁሉም ሰው የእግዚአብሔርን ፈቃድ ላያደርግ ይችላል። አንዳንድ ደግሞ ሰዎች የእግዚአብሔርን ፈቃድ የሚያደርጉ ሰዎች ሊኖሩ ይችላሉ። ግን የእግዚአብሔርን ፈቃድ የማያደርጉትን ሰዎች ወደ ንስሐ ልንጠራ ደግሞ ወደ ክርስቶስ ኢየሱስ ምጻት ልንመራ ሁላችንም በአቅማችን ምን ማድረግ እንችላለን? ማስተማር፣ መስራት እንችላለን ማለት ነው። ቢከብደን እንኳን ምን ማድረግ እንችላለን? በቤታችን ሆነን ለሌሎች ማስተማር። ሌላስ? ሌሎች ወደ መዳን እንዲመጡ እንዳይጠፉ ምን ማድረግ እንችላለን? ጎበዝ በአምላክ መጸለይም እንችላለን ማለት ነው። ልክ ናችሁ። አያችሁ፣ ኖህ መርከቡን ሰራ። ማን እንዲድና? እሱና ቤተሰቡ ደግሞ እንስሶቹ እንዲድኑ ነው ማለት ነው። ስለዚህ በዚህም ዘመን ልክ እንደዛ አሁን ብዙ ችግር ባለበት ዓለም ውስጥ ነው የምንኖረው። ግን በዚህ ዓለም ውስጥ ስንኖር ሰዎች የእግዚአብሔርን ፍቅር አውቀው ከጥፋት እንዲድኑ ልንጸልይላቸው፣ ቃሉን ልናነብላቸው፣ ልናግዛቸው ይገባናል ማለት ነው። ይሄ ነው ዛሬው ሰንበት ትምህርታችን። ዋናው መልእክቱ ግን ምን መሰላችሁ? መልእክቱን ከኔ ቀጥሎ እንድትሉት እንፈልጋለሁኝ። የእግዚአብሔር ቤተሰብ አባላት የእሱን ፈቃድ ማድረግ ይፈልጋሉ ይላል። ምን ማድረግ ይፈልጋሉ? እስቲ ከአብ ሰምተኸኛ? የእግዚአብሔር ቤተሰቦች የእሱን ፈቃድ ምን ማድረግ ይፈልጋሉ? ማድረግ ይፈልጋሉ። መታሰቢያ ጥቅሱ ደግሞ ምን ይል መሰላችሁ? አሁን ከኔ ቀጥላችሁ ትሉታላችሁ ማለት ነው። አንተ አምላኬ ነህና ፈቃድህን ለማድረግ ወደድኩ። መዝሙር 143:10 10 አንተ አምላኬ ነህና ፈቃድህን ለማድረግ ወደድኩ። መዝሙር 143 10 10 አሁን ከኔ ቀጥላችሁ ብላችኋል። አሁን በቃላችሁ እንደያዛችሁ እርግጠኛ ነኝ። እስቲ ቤትም ያላችሁ ልጆች ከኔ ቀጥላችሁ እንዳላችሁ እርግጠኛ ነኝ። ለወላጆቻችሁ አጠገባችሁ ላሉ ትላላችሁ፣ እናንተ ደግሞ ለእኔ እዚህ ትሉልኛላችሁ ማለት ነው። እስቲ በቃላችሁ የሰማችሁትን ጥቅስ በሉልኝ። ከአብ ልጀምር። አንተ ብለጀምር አንተ አምላኬ ነህና ፈቃድህን ለማድረግ ወደድኩ። መዝሙር 143:10 በጣም ጎበዝ፣ በጣም ጎበዝ። አንተ አምላኬ ነህና ፈቃድህን ለማድረግ ወደድኩ። መዝሙር 143:10 በጣም ቆንጆ ነው፣ በጣም ቆንጆ ነው። አንተ አምላኬ ነህና ፈቃድህን ለማድረግ ወደድኩ። መዝሙር 143:10 አዎ ልጆች፣ እናንተ መቤታችሁ እንዳላችሁ በጣም እርግጠኛ ነች። በሉላቸው አጠገባችሁ ላሉ ወላጆቻችሁ፣ ጓደኞቻችሁ ደጋግማችሁ ስትሉ የበለጠ ደስተኛ ትሆናላችሁ። እውነት ነው ልጆች፣ እግዚአብሔር እርሱ ምናችን ነው? አምላካችን ነው። ልክ እንደ ኖህ ደግሞ ፈቃዱን ልናደርግ መውደድ ይኖርብናል ማለት ነው። ይሄ ነበር የዛሬው ሰንበት ትምህርታችን። በሰንበት ትምህርቱ በጣም እንደተደሰታችሁ ተስፋ አደርጋለሁ። ከዚህ በኋላ አንድ ነገር እንሰራለን። እናንተም በቤታችሁ ወረቀት ቢኖራችሁ በጣም ደስተኛ ነኝ። አንዳንድ ኤፎር ወረቀት አዘጋጁና መርከብ እንሰራለን። ይህን መርከብ የምታሰራን በአምላክ ናት። ሁላችንም ከእሷ ጋር አብረን እንሰራለን ማለት ነው። የምንሰራው መርከብ ይኸውላችሁ እንደዚህ አይነት ነው። መጨረሻ ላይ የሚመጣው ግን እንዴት እንደሚሰራ እሷ ታሳየናለች። መጀመሪያ ወረቀቱን ለሁለት እናጥፈዋለን። ከዛ አንዱን ጫፍ ወደ ማህል አድርገን ትርፍ እንዲኖር አድርገን እናጥፈዋለን።
ከዛ ከታች ያለውን ትርፍ አንዱን ወደ ላይ እናጥፋዋለን። ከዛ ገልብጠን እንዳሁኑ እናጥፋዋለን። ከዛ ከማህሉ ወረቀቱን ከፍተን እናጥፋዋለን። ከዛ የታችኛውን አንደኛውን ወደ ላይ እንደገና እናጥፋዋለን። ከዛም አዙረን እንደገና እናጥፋዋለን። ከዛ ከማህሉን ከፍተዋለን። ከዛ ዳርና ዳር ይዘን ከፍተዋለን። ከዛ መርከብ ሰራን ማለት ነው። መርከቦቻችሁን አያችሁ ልጆች? እርግጠኛ ነኝ ቤት ያላችሁ ልጆች ሞክራችሁታል። ግን አንድ ነገር የቀረው ይመስለኛል። እኔ ምን የቀረው ይመስልሻል? በአምላክ መስኮትና በር። ስለዚህ መስኮትና በር እንስራለን ማለት ነው። በፈለግነው አቅጣጫ ላይ ሆነን ልጆች እስቲ የሰራችሁትን መርከብ ለጓደኞቻችሁ በቴሌቪዥን መስኮት ለሚመለከቷችሁ አሳያችሁ። የኔ መርከብ እችትና የሌሎቹንም አያችሁ። በጣም ደስ እንዳላችሁ እርግጠኛ ነኝ። እስቲ አሁን ስለ መርከብ መዝሙር እንዘምርላችሁ። እንደዚሁ እንዳለን አባት ኖህ መርከብ ሰራ። የምታውቁት ልጆች ቤት ሆናችሁ ዘምሩ፣ ማታውቁት ልጆች ደግሞ ልመዱት። እሺ ስለ ኖህ መርከብ በጣም የሚያስደስት ነው። እነዚህን ነገሮች ሁሉ የሚያሳይ መዝሙር ነው የምንዘምርላችሁ። እስቲ መርከቦቻችሁ እንደያዛችሁ እንዘምረው። በጣም አባት ኖህ መርከብ ሰራ።
ልጆች በታሪኩ በሰንበት ትምህርቱ በመርከቡ እንዲሁም በመዝሙሩ በጣም እንደተደሰታችሁ ተስፋ አደርጋለሁ። እዚህ ከኔ ጋር ያላችሁ ልጆች ተደስታችኋል አይደል? በጣም ጥሩ። እሺ ልጆች፣ ከዚህ ቀጥሎ ደግሞ ልጆች የሚሳተፉበት ፕሮግራም ነው የሚኖረን። እነሱን የተለያየ ጥያቄ ጠይቃቸዋለሁ። እናንተም በቤታችሁ ሆናችሁ ደግሞ ምን እያደረጋችሁ እንደሆነ አጠገባችሁ ላለ ሰው ትነግሩታላችሁ ማለት ነው። እዚህ ጋር ያሉት ልጆች የራሳቸው የሆነ አሁን ባለው ሁኔታ ልጆች ሁላችን በቤታችን አይደል ያለ ነው? ለምንድን ነው ወደ ትምህርት ቤት ወደ ስራ ማን ሄደው? እስቲ ንገሩን። ከአብ ለምንድን ነው ወደ ትምህርት ቤት እና ወደ ስራ ማን ሄደው? ኮሮና ቫይረስ ኢትዮጵያ ውስጥ ስለገባ። በጣም ጎበዝ። ኢትዮጵያ ውስጥ ብቻ ነው እንደ የገባው? ዓለም ላይ በሙሉ። ዓለም ላይ በሙሉ ስላለ ለመጠንቀቅ ደግሞ በተለይ በእኛ ሀገር ህፃናት ቶሎ ትምህርት ቤት የተዘጋላችሁ ለምንድን ነው? በኮሮና ቫይረስ ተጠቅታችሁ እንዳትጎዱ ነው። ቤተ ክርስቲያን የተዘጋውና የማትመጡት ለዛ ነው። ለዚህ ነው ቤተ ክርስቲያን ደግሞ ትንሽ ስለሆነን ለእናንተ በየቤታችሁ እንድትደሰቱ ፕሮግራም ያዘጋጀችላችሁ። ስለዚህ አሁን እስቲ በዚህ ኮሮና ቫይረስ ወቅት በየቤታችን ባለንበት ወቅት ምን ምን እያደረጉ እንደሆነ እዚህ ያሉት ልጆች ይነግሩናል። እናንተም በየቤታችሁ ምን እያደረጋችሁ እንደሆነ ለወላጆቻችሁ ትነግሯቸዋላችሁ። በአምላክ ጀምራለሁ። በአምላክ ምን እያደረገች እንደሆነ ትነግረናለች። አሁን በዚህ ጊዜ እኔ ቤት ሆኜ ቤተሰቦቼን በስራ አግዛለሁ፣ ትምህርቴን አጠናለሁ፣ ወርክሽት ካለኝ ወርክሽት ሰራለሁ። በጣም ጥሩ። እሺ ሉላ ደግሞ ምን እያደረገች እንደሆነ በደንብ አድርጋ ትነግረናለች ማለት ነው። እኔ በቤት ውስጥ ስሆን የተለያዩ የምወስዳቸው ጥንቃቄዎች አሉ። በአግባቡ እጄን እታጠባለሁ። እጆቼን ሳልታጠብ አይኔን፣ አፍንጫዬና አፌን አልነካም። ግድ ካልሆነብኝ በስተቀር ከቤት አልወጣም። ግድ ሆኖብኝ ከቤት ከወጣሁም ደግሞ አስፈላጊውን ጥንቃቄ ወስዳለሁ። ሳስነጥስና ሳስል ልክ እንደዚህ አፍንጫዬንና አፌን በክርኔ ሸፍናለሁ። በተጨማሪም ደግሞ ትምህርቴን አጠናለሁ። ከትምህርት ቤት የተሰጠንን ወርክሺት ሰራለሁ። ልጆች በጣም ጎበዞች ናችሁ። እርግጠኛ ነኝ ቤትም ያላችሁ ልጆች ከዚህ የበለጠ ሁሉ ነገር ልታደርጉ እንደምትችሉ ተስፋ አደርጋለሁ። አሁን ደግሞ የከአብ ተራ ነው። ከአብ ቤት ሆነህ ምን እንደምትሰራ ምን እንደምታደርግ እስቲ ለጓደኞች ንገራቸው። ቲቪ አያለው፣ አጠናለው። በብዛት ቤት ውስጥ ሆኜ የማገለግለው ስዕል እየሳልኩ ነው። በጣም ጎበዝ ከአብ። እስቲ ዛሬ ልጆች ከአብ ቤቱ የሰራቸውን ስዕሎች ሊያሳያችሁ መጥቷል። ምን እንደሰራ በደንብ አድርጎ ማብራሪያ ይሰጠናል ማለት ነው። እስቲ ከሰራቸው ስዕሎች ውስጥ ጥቂቶቹን ያሳየናል፣ እንመልከት። ይሄ ኢየሱስ ሲጠመቅ ነው የሚያሳየው። ኢየሱስ ተጠምቆ እርግብ መታ ትከሻው ላይ እንደወጣች ያሳያል። ይሄ ደግሞ የኢየሱስ መወለድ ነው። ማርያም እና ዮሴፍ ቦታ አጥተው በረት ውስጥ እንደወለዱት ያሳያል። በጣም ጎበዝ ልጅ አይደል ከአብ? ልጆች ሌሎች ስዕሎችም አሉት፣ በደንብ ያሳየናል። ይሄ ደግሞ ኢየሱስ በመርከቡ ውስጥ ተኝቶ በመርከቢቷ ላይ ኃይለኛ ማዕበል ተነስቶ ነበር። ስለዚህ ኢየሱስ ተነስቶ ማዕበሉን ጸጥ በል ሲለው ነው። አሜን። ይሄ ደግሞ ዮናስ እግዚአብሔርን አልታዘዝም ብሎ
ወደ ነነዌ ሂድ ሲለው ወደ ተርሴስ ሄዶ አሳ ነባሪ ሆድ ውስጥ 3 ቀን ቆይቶ ከአሳ ነባሪ ሆድ ውስጥ ሲወጣ ነው የሚያሳየው። ይሄ ደግሞ ዮሴፍ በጉድጓድ ውስጥ ሆኖ ነው የሚያሳየው። ወንድሞቹ ያንን በጣም የሚያምረውን ሹራብ ሲገዛለት አባቱ ቀንተው ጉድጓድ ውስጥ እንደከተቱት ነው የሚያሳየው። ይህ ደግሞ ኢየሱስ ከሙታን መካከል ሆኖ መቃብሩን ፈንቅሎ ወደ ሰማይ ሲያርግ ነው የሚያሳየው። ይህ ደግሞ ኮሮና ቫይረስ ኢትዮጵያ ውስጥ ስለገባ በመላው ዓለምም ቢሆንም ስለገባ ይሄ ሰው ቤት ውስጥ ሆኖ ማስኩንም አድርጎ ስፖርቱን እያሰራ እንደሆነ ያሳያል። ካብዬ በጣም ጎበዝ ልጅ ነህ አንተ። እንደዚህ አይነት ስዕል በመስራት ብዙ ጊዜን ታሳልፋለህ። ስለዚህ አንተ የስዕል ወንጌላዊ ነው ማለት ነው የምትሆነው አይደል? በስዕል ወንጌልን በቃ ለዓለም ታዳርሳለህ ማለት ነው አይደል? ወደፊት በጣም ጥሩ። እግዚአብሔር ያሳድግህ። ልጆች እናንተን በቤታችሁ የተለያዩ ስራዎችን ሰርታችሁ ሊሆን ይችላል። ስለዚህ እነዚያን ስራዎቻችሁን በርትታችሁ የበለጠ እንዲያድግ አድርጋችሁ ልትቀጥሉበት ይገባል። ቤት በሆናችሁበት ሰዓት ደግሞ ለወላጆቻችሁ ታዘዙ። ትምህርቶቻችሁን አጥኑ። የሚገባውን ጥንቃቄ ደግሞ አድርጉ። ከቤት እንውጣ ብላችሁ እንዳታስቸግሩ። ምክንያቱም ከቤት እንውጣ ብሎ ማስቸገር በዚህ ወቅት ጥሩ አይደለም፣ ምክንያቱም ኮሮና ቫይረስ ስላለ ነው። ቤታችን ሆነን በመጠንቀቅ ከዛ ደግሞ መማረግ ይኖርብናል፣ መጸለይ፣ እየጸለይን መጠንቀቅ። ምክንያቱም እኛ ስንጠነቀቅ የበለጠ ደግሞ እግዚአብሔር ደግሞ እኛን ይባርከናል ማለት ነው። ስለዚህ ስለነበረን ጊዜ ሁሉ እግዚአብሔርን እናመሰግናለን። በጣም አስደሳች ጊዜ ነው ያሳለፍነው፣ እርግጠኛ ነኝ እናንተም ደስታችሁ ተስፋ አደርጋለሁ። አሁን ደግሞ የመጨረሻውን የተለየ መዝሙር ህጻናቱ ይዘምሩልንና ከዛ በኋላ በጸሎት እንጨርሳለን ማለት ነው። ከኢየሱስ የሚበልጥ የለም፣ እርሱ ነው ሊያድነን የመጣው ላዳኙ። ኢየሱስም ጉልበት ሁሉ ይንበርከክ በምድራችን ላይ ያለ ሁሉ በዓለም ዙሪያ ያለ በሙሉ ከፍ ብሎ ያለው ከኢየሱስ ፊት በጣም ትንሽ ነው። በአእምሯችን እንታዘዝ በልባችን በምስጋና ከፍ ብሎ ያለው ከኢየሱስ ፊት በጣም ትንሽ ነው። ለመዝሙሩ እግዚአብሔርን እናመሰግናለን። እግዚአብሔር ይባርካችሁ ልጆች። እንግዲህ የዛሬውን ፕሮግራማችንን በዚሁ ስንጨርስ የመጨረሻውን ጸሎት ህጻናት ታደርጉልናላችሁ? ማነው ፈቃደኛ ከእናንተ ሚጸልይልን? እስቲ እንጸልይ። እግዚአብሔር አባታችን ሆይ ለዚህ ሰዓትና ለዚህ ጊዜ ስላደረስከን እጅግ አድርገን እናመሰግንሃለን። ጌታ ሆይ በፕሮግራማችን አንተ ከኛ ጋር ስለነበርክ እናመሰግንሃለን። ቀሪውን ጊዜያችንንም ደግሞ አንተ ተረከብ። በኢየሱስ ክርስቶስ ስም አሜን።